بسم الله الرحمن الرحيم. عن ابن عباس سمع عمر رضي الله عنه يقول على المنبر: سمعت النبي صلى الله عليه وسلم يقول: لا تطروني كما أطرت النصارى ابن مريم، فإنما أنا عبده، فقولوا عبد الله ورسوله. نبياتنا صلى الله عليه وسلم نصارى وتشمريم لجن عند علاقوت عطالقوي أني يا الله بارينا ملك تنيانو بلو انقديهن أنه نبياتنا صلى الله عليه وسلم يعززوه እንደምን እንመለከተው አገራችን ላይ ከሚባሉ መንዙማዎች ውስጥ ከባባ ድንበር ማለፎች አሉበት ምን ይባላል ሳዳቴ አደራ አሁን ለምንናል ሁላችን በጅምላ አድሉን ብለናል ዱስቱር ዱስቱር ብለን እዛው አፍጠናል አትጨክኑብን እርሶ ለምንናል ይሄው ደውለናል በቴሌግራሙ ይከተላል በስቶብኛልና አያሌ ነገር አቤት ብዬ ልጩ ባሮቹ በር ቀልቤን ወደሳቸው አድርጌ ሰንዘር አቤት ጮኩባቹ ጌቶች የዱስቱር ከሙስጠፋ ይጂ ስካቡል በሸር አንቢያም ወርሰለ አንድ እንኳን ሳይቀር አመን يجيب المضطر اذا دعاه ويكشف السوء ويجعلكم خلفاء أإله مع الله قليلا ما تذكرون إنك تبب يا لون بلس ميسات أمان يمدر مترك يا درقات شمان نوان كالله ليلة ليلة عملاك علم يمس علي سود شرك اندي قبا وليوشن النود دالن إن يقول نبياتشن يالن الفكر من قل تثبتنا بلو يالله المبت مولو لمولو عنستو لفتوراني ستطال معلتنا ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله كسوتشن كالله ليلا بالانتوتشن الله اندمي ودو يمي ودو اتشو هونو يميزو عليهم ان زي عمانوت قن الله هم بموجد يبنت يبرتون اتشو يديرو من زمان داي مسلا تشوي انا سوالوت انو ارمسكي ريكلام تلتفو لاتشو بكالر فوتو تنستو امت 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 امو مصبها يزو رمضان لي تزاقاجتو كبرو يزو اياج ابتشابو اياج افرو ميلو تنسوتشن انا سوالوت نبي صلى الله عليه وسلم درداتان يتيقاچون يميردو يتچگره سو دعاء يقبلالو يا دنيا اخيرات قطاطاري ناچو غيبن يقالو ان يمساسلوتن بمالت نبيون ماموكس حرام كاسلام ودم ياسوطاو شرك الاكبر درجام ليدرس يچلال سلازي انيا بطام ينتنقق يگبال منزوما بسادات كمال بسم الله الرحمن الرحيم إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما أما بعد فإن خير الحديث كلام الله وخير الحدي حدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة دلالة وكل دلالة في النار ثم أما بعد السلام عليكم ورحمة الله وبركاته إن شاء الله تعالى الله سبحانه وتعالى بزاري وتمرت إخلاصا ليوفقا نبياتنا صلى الله عليه وسلم سنة لقطمن يمجرشاتنا خاتمة عندي سمر اللم الله نلمن والله اللهم آمين يزاري ورئيسي من هنا من زمي هنا الله سبحانه وتعالى انديت بلن السن مملك اندال لبن بتالاقو نبي اندبت تقبر عصيت هنا
እሳቸው አንድም ለኡመታቸው خير የለም አሳይተውት ቢሞቱ እንጂ አንድም شر የለም ዘግተውት ቢሞቱ እንጂ ከሳቸውም በመቀጠል ደሞ ውድ የተባሉ አላህ ዘንድ የተወደዱ ሶሃባዎቻቸው እንዴት አላህን ማምለክ እንዳለብን ለኛ አስቀምጠው ነበር ግን ዛሬ ልብ ብሎ ላይው ለተመለከተው ነብያችን ሰለላሁ ዐለይሂ ወሰለም የተነበዩት ሁሉ እውነት ሆኖ ያገኘዋል ነብያችን ሰለላሁ ዐለይሂ ወሰለም ብለው ነበር ሰዎች የሚጭበረበሩበት ዘመን ይመጣል እውነተኛው ውሸተኛ ውሸተኛው እውነተኛ የሚባልበት አለ አላህ ሱብሃነሁ ወተዓላ ለምን እንደፈጠረን እኛንም ሆነ ጂኖችን አጠር ባለች አያ ላይ እንዲህ ሲል አስቀምጦታል ወማ ኸለቅቱ ልጅን ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ምንሁም ምን ሪዝቅ ወማ ኡሪዱ አን ዩጣዒሙን ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ አምልኮ ማለት ግን ምን ማለት ነው እሱም በብቸኝነት ምን ነጥልበት ይሄ አምልኮ የተባለው ጉዳይ ምንድነው ሼኹል ኢስላም ኢብኑ ተይሚያ ረሂመሁላህ ምን ይላል አምልኮ ምን ማለት እንደሆነ ሲናገር አምልኮ ማለት አላህ ለሚወደው ሁሉ ጠቅለል ያለ ቃል ነው ከንግግርም ይሁን ከተግባር ውጫዊ የሚሆን ውስጣዊ አላህ የሚወደው ሁሉ አምልኮ ይባላል ይህ ነው እንግዲህ እኛ የተፈጠርንለት ዓላማ ይህንን ግን ያዘናጉን ከሰውም ሆነ ከጂን ሸይጣኖች ተዘጋጅተው ቆመዋል ማለት ነው ቀጥተኛው መንገድ ላይ ቀጥተኛው መንገድ በመባል የሚታወቀው ተውሂድ ነው የነብያት ሁሉ መንገድ ይሆነው እሱን ለማዘናጋት ይቆመዋሉ ያንን መንገድ ግን እንዳንስት ዘንድ ከነብያት ፋና ወይንም አላህ ወህይ አድርጎ ካወረደው ዘንበልልን ላይ ይገባም ማለት ነው ወደ ቀኝም ወደ ግራም የለም ቀጥተኛ መንገድ አንድ ናት እሷን አንድ መንገድ ብቻ መከተል ነው ነጃ የሚያወጣው የሚከተሉት ነጥቦች ልብ ማለት ግድ ይላል እስልምና ኢማን ኢህሳን ሶላት ዘካ ሐጅ ጾም ዱዓ ፍራቻ ውዴታ የመሳሰሉት መጠጋት በንስሐ መመለስ እነዚህ ሁሉ ለአንድ አላህ ብቻ ነው የሚገቡት በብቸኝነት ማለት ምን ማለት ነው አላህ እንደሚመለከው ሆኖ ልክ ለሱ በመፍጠሩ በማስተናበሩ ላይ ሸሪካ እንደሌለው ሁሉ እሱም በመለመን ላይ ካላህ ውጭ መለመን የለም ካላህ ውጭ ሸሸሁባችሁ የሚባል የለም ካላህ ውጭ ያለ ልክ እንደ አላህ መውደድና መፍራት ካላህ ውጭ ያለን ድረሱልኝ ማለት የሩቅን ምስጢር ያውቃሉ ማለት ካላህ ውጭ ቀላቢ ያለ ካላህ ውጭ ወንጀሌን ይምረኛል ብሎ መናገር ይህ ታላቅ ስተት ነው ይህ ነው ሽርክ ማለት በደል ማለት ጌታ የሚለውን ቃል ካላህ ውጭ ላሉ ማስቀመጥ እንግዲህ በዛሬው ትምህርት እንደምንመለከተው እነዚህ መንዙማ በመባል አገራችን ላይ ሲባሉ የነበሩት ላይ ከባባ ድንበር ማለፎች አሉበት ውስጡ ምን እንደያዘ ባላ ፍቃድ እንመለከታለን ግጥምን ሊከለክሉ ነው ወይ ይሉ ይሆናል እኛ ግን የከለከል ነው ምን ነው ይህ መንዙማ በመባል ውስጡ ድንበር ማለፍ ያለበትን ግጥም በዛ ላይ ደግሞ እሱን መሸጥ በሱ እየሸጡ መተዳደር እንግዲህ ባላ ፍቃድ ይሄን የዛሬው ትምህርት ላይ ምን መጣበት ይሆናል ማለት ነው በጠቅላላ ያምልኮ ክፍሎች በንግግርም ይሁን በእምነትም ይሁን በተግባርም ይሁን ካላህ ውጭ ላለ አካል ማድረግ የኩፍርና የሽርክ ተግባር ለመሆኑ ማንም ሊዘነጋው አይገባም የንግግር ኩፍር አለ ካላህ ውጭ መጥራት መለመንን ይመስል ካላህ ውጭ ያሉትን መጠየቅ ይመስል ካላህ ውጭ ያሉትን ሸሸውባችሁ ማለት ይመስል የእምነት አለ ልብ ውስጥ በእምነት ካላህ ሌላ ሊጎዳኝ ሊጠቅመኝ ይችላል አለ ብሎ መገመት በተግባር ለአላህ የሚገባው ስጁድ ሩኩ ጧፍ የመሳሰለው ለፍጡራን ማድረግ አገራችን ላይ እንግዲህ እነዚህ በተግባር እናያቸዋለን ማለት ነው ለምሳሌ የኑር ሁሴን ቀብር ላይ ሰዎች ጧፍ ያደርጋሉ የኑር ሁሴንን ቀብር ይለምኑታል ማለት ነው በቀጥታ አላሁ ሱብሃነሁ ወተዓላ ግን የሚጠወፈውን ቦታ ሲናገር ካዕባ መካ ላይ ብቻ እንደሆነና ያ ጧፍም ለአላህ ብቻ የሚገባ ኢባዳ መሆኑን አስቀምጧል ይህን ተግባር እየሰራ የሞተ ሰው በአጠቃላይ ነብያችን ሰለላሁ ዐለይሂ ወሰለም እንዳሉት የእሳት ነው ባላህ ላይ አንድን ያጋራ የሞተ ሰው የእሳት ነው የሰው ልጆች ጠላት የሆነው ሸይጣን ግን ከቀጥተኛው መንገድ ከተፈጠሩበት ዓላማ በሁሉም አቅጣጫ ሊያሰናክላቸው ዝቷል አላህ ሱብሃነሁ ወተዓላ ዛቻውን አስመልክቶ ሲነግረን ምን ይላል ثم لآتينهم من بين ايديهم ومن خلفهم وعن ايمانهم وعن شمائلهم ولا تجد اكثرهم شاكرين قطتኛው መንገድ ላይ ቀመጥባቸው አለው ከፊት ለፊታቸው ከኋላቸው
ከቀኛቸውም ከግራቸውም አመጣቸዋለሁ ሁላቸውንም አመስጋኞች ሆነው አታገኛቸውም ሁላቸውንም አመስጋኞች ሆነው አታገኛቸው ምስጋና ኢባዳ ነው ሱረቱ አልፋቲሃ ላይ መክፈቻ ሆኖ አላህ Subhanahu Wa Ta'ala አልহামዱሊላሂ ረቢል ዓለሚን ምስጋና ሁሉ ለዓለማት ጌታ ለሆነው ለአላህ ነው ይሄ እንግዲህ ተውሂድ አልኢባዳ ወይንም ያምልኮ ክፍል ነው ባሪያዎቹ ወደ አላህ የሚቀርቡበት አላህን በማመስገን ነብያችንም ሰለላሁ ዐለይሂ ወሰለም አላህን ሲለምኑ በምስጋና ይጀምሩ ነበር ምን ብለዋል ራሳቸው በሌላ ሐዲስ ከዱአ ሁሉ በላጭ አልহামዱሊላህ ነው ከዚክር ሁሉ በላጭ ላኢላሃ ኢላላህ ነው እንዳሉት ማለት ነው ሸይጣን ግን እቺ ሊያስታቸው ቆሟል አላህን እንዳያመሰግኑ በሱ ላይ እሱ ያለላቸው ሁኔታ በውስጣው የሚሆን በውጫው የሚታየው እንዳያዩት እንዳያመሰግኑ አላህን እንደማያደርጋቸው ዝቷል ይህ ከባድ የሆነ የሸይጣን ዛቻ ነው አላህ Subhanahu Wa Ta'ala ግን ጠላታችሁ ነውና ጠላት አድርጋችሁ ያዙት ሸይጣን ከኛ ምን እንደሚፈልግ አላህ Subhanahu Wa Ta'ala በግልጽ ይነግረናል الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير شيطان لنا أنت قلت ألاتاتشونا ألات أدرقاتشوه يا زود إنه أسو هزبوتشو سراويتوتشو يسون تكتايوج يميت أرو يسائير يجهنم قواتوش اندهورو ويلنا الله سبحانه وتعالى يسون يجين شيطانوش سو انديت اندني اتاللو الله سبحانه وتعالى اندي سيل يناغرا وكذلك جعلنا لكل نبي عدوا شياطين الانس والجن شياطين الانس والجن يوحي بعضهم الى بعض زخرف القول غرورا ولو شاء ربك ما فعلوه فذرهم وما يفترون እንደዚሁም ለነብያት ሁሉ ከሰውና ከጋኔን የሆኑን ሰይጣናት ጠላት አደረገን ከፊላቸው ወደ ከፊሉ ለማታለል ያሸበረቀን ቃል ይጥላሉ ለምሳሌ የሰው ሸይጣኖች የሰው አታላዮች ሰው ወደ ሽርክ እንዲገባ ከሚጠቀሙባቸው ስልቶች አንዱ ወልዮችን እንወዳለን እኛ ኩል ነብያችን ያለንን ፍቅር መንገልጽበት ነው ብለው ያላህን መብት ሙሉ ለሙሉ አንስተው ለፍጡራን ይሰጡታል ማለት ነው ስለዚህ እኛ በጣም ልንጠነቀቅ ይገባል ሐሳድ ኢብኑ ሳቢትን ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ያሉት አንተ ሐሳን ሆይ በግጥምህ አጥቃቸው እነዛን ሙሽሪኮች ማለት ነው ጅብሪል ካንተ ጋር ነው ይተባበርሃል አሉት የሱንም ግጥም አበረታቱለት ከዚህ ውጭ ድንበር ማለፍ ይሄንን መንዙማ ይያሉ ደሞ ነብያችን ሰለላሁ ዐለይሂ ወሰለም ምናውድስበት ነው ድንበር ባናልፈም ብለው በየአመቱ ሰዎች ቁርአን እንዳይቀሩ ረመዳን ላይ ተዘጋጅተው ከበሮ ይዘው እያጨበጨቡ እያጨፈሩ ሚደለቁበትን ጉዳይ ይቻላል ወይንስ አይቻልም ሸህ መሐመድ ሷሊህ አልኡሰይሚ ረሂመሁላህ ተጠየቁ የሚከተለውን ጥያቄ ነብዩ ሰለላሁ ዐለይሂ ወሰለምን ማሞገስ በንግድነት መጠቀም እንዴት ይታያል እሳቸውም እንደዚህ ብለው መልስ ሰጡ ይህ ሐራም ነው የነብዩ ሰለላሁ ዐለይሂ ወሰለም ሙገሳ በሁለት እንደሚከፈል መታወቅ አለበት አሉ አንደኛ ሳይጋነኑ ከልክ ሳይልፉ በሚገባቸው ነገር ማሞገስ ይህ ችግር የለውም ነብያችን ሰለላሁ ዐለይሂ ወሰለም ከስነ ምግባራቸው በሚገባ ነገር ቢሞገሱ ችግር የለውም በሁለተኛነት አሉና ከልክ ያለፈ ሙገሳ ይህን ነብያችን ሰለላሁ ዐለይሂ ወሰለም እንዲህ በማለት ከልክለዋል أخبرني عبيد الله بن عبد الله عن ابن عباس سمع عمر رضي الله عنه يقول على المنبر سمعت النبي صلى الله عليه وسلم يقول لا تطروني كما أطرت النصارى ابن مريم فإنما أنا عبده فقولوا عبد الله ورسوله نصارى وجي مريم لجن عند لاقوت أتالقوين أني يا الله بارينا ملكتين يانو بلو بلوال እንግዲህ ይሄንን ነው ነብያችን ሰለላሁ ዐለይሂ ወሰለም ያዘዙት ነብዩ ሰለላሁ ዐለይሂ ወሰለም እርዳታን የጠየቃቸውን የሚረዱ የሚደርሱለት ናቸው የተቸገረ ሰው ዱዓ ይቀበላሉ ያዱንያ የአኺራ ተቆጣጣሪ ናቸው ገይብን ያቃሉ እና የመሳሰሉትን በማለት ነብዩን ማሞገስ ሐራም ነው ከኢስላም ወደሚያስወጣው ሽርኩል አክበር ደረጃም ሊደርስ ይችላል ነብዩን ሰለላሁ ዐለይሂ ወሰለም ከልክ አሳልፎ ማሞገስ አይቻልም
نبي صلى الله عليه وسلم كلكلوت علينا ودت ياقيو جبت انملسنا قالوا شيخ حسيني يميفقدون موغسا بيهم بنقدنت متتقم حرام نو مكنياتهم نبي صلى الله عليه وسلم كسنه مغباراتهم مسكون كهونوبت بحرياتهمنا قنون منجد كممراتهم بميجباو نجر እሳቸውን ማሞገስ ኢባዳ አምልኮ ነው ወደ አላህ መንቀርብበት ነው ስለዚህ ለዓለማዊ ጥቅም መፈለግ ያማዋል የለበትም አላህ እንዲህ ይላል من كان يريد الحياة الدنيا وزينتها نوفي إليهم أعمالهم فيها وهم فيها لا يبخسون أولئك الذين ليس لهم في الآخرة إلا النار وحبط ما صنعوا فيها وباطل ما كانوا يعملون كربيتون هيوتنا جيتوان يمشو يهونو سووج سراو تشاچون برسو وسط ود النسو انمول الله تشوال النسون برسو وسط منم ايقول لباتشو بمجر شايتو عالم كأسات بكر يلي الله تشونا تشونا يسارو تسرا برسو وسط تبلاش بكر بيتو عالم يسارو تينبروتم بقو سرا بلشوناو إننا لله سبحانه وتعالى شيخ حسيمين تككلين يوم منقد يميمارو الله نوغلو فتواتشون بزيه منقد أسكمات ويبالا المالتنا سلزي كزي من نردالن نبياتشن صلى الله عليه وسلم ما موقس إبادانو الساتشون ما موقس دمو من تدرقولي وسداي قبو بنقد ملك اندزي آمتي يتطبك سواج ليش مربروبتنا ليتاللوبت أي قبام مالتنا الله سبحانه وتعالى በጣም አዛኝ በጣም ሩህሩህ ከመሆኑ ጋር በሱ ላይ ያጋራን ሰው ግን እንደማይምር እንዲህ ሲል ይናገራል إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار إنه بالله ላይ ያጋራ ሰው جنت በሱ ላይ እርመናት እርማ አድርጎባት አለ الله سبحانه وتعالى يسو منوريو ساتنو منوريو عذابنو انه لبدلين وش لمشرك وش ردات الله شومن الى الله سبحانه وتعالى سلزي بأسات انديتي كالدا دائية بالسوبة اقلالا تقريو يمجم مرياليهم يقبو اقرات جلا يالو شرك ما تفاتنو الله سبحانه وتعالى مسالي لي ستانو كالله وش سلمي لمنوت بتقلالا منم لي ادربون دم ما يجلو عندما يتقمو ودمنزومو كما قمتا جنب في مقدمو جنياز بيينو الله انده لان إن الذين تدعون من دون الله عباد أمثالكم فادعوهم فليستجيبوا لكم إن كنتم صادقين النزاك الله جيمت تطرواتشو عندنا انتو باريناتشو فطورناتشو الله فطراتشوناتشو ብቻኛ ፈጣሪ እሱ ብቻ ነው ጥሯቸው እስኪ በእውነት እሺ ይበሏችሁ መልስ ይስጧችሁ ጥመት ላይ ያለው ማን እንደሆነ አላህ ሲናገር ደግሞ እንደዚህ ይላል እስከተን ሳይቀን ድረስም ለርሱ የማይመለስለትን ከአላህ ሌላ ከመጣራ ይበልጥ የተሳሳተ ማን ነው ማን ነው ጥመት ላይ ወደቀ ቢለምኑት መልስ ማይሰጡት የሆኑትን ከመለመን ይበልጥ እነርሱም ከጥሪያቸው ዘንጊዎች ናቸው ነብይም ይሁን መላእክም ይሁን ወልይም ይሁን ሷሊህም ይሁን ቢጠሩት አይሰማ ሰዎች በተሰበሰቡ ጊዜ የውመል ቂያማ ማለት ነው ለነርሱ ጠላቶች ይሆናሉ እነርሱን መገዛታቸውንም ይክዳል